ብርሃን ለጨለማ ቦታውን ስታስረክብ የተለመደው የቀን እንቅስቃሴ ተገድቦ ቀሪውን ሰዓት በቤታቸው ለማሳለፍ በመውቀ ጎጃቸው ቢሰባሰቡም የሰኔ 22 ቀን 2012 ዓ.ም ተምረት ምሽት በኦሮሚያ አንዳንድ አካባቢዎች ለሚኖሩ ኦርቶዶክሳውያን ፈጽሞ የተለየ ነበር። በአካባቢው ጩኸት በረታ። የድርስልን ጥሪ ከዛም ከዚም ይሰማ ጀመር። የተሰበሰበው ቤተሰብ ነፍሱን ለማትረፍ እግሮ ወደ መራው ይሰደድ ጀመር። እነዚህ ኦርቶዶክሳውያን ትላንት ራስን ለመቻል በስራዎች የሚታትር እጃቸው ዛሬ ተሰብስቦ የሰጡትን ለመቀበል ደጅ ደጁን በማየት በመጠባበቅ ላይ ይገኛሉ። ወልደው በሳሙበት ድረው በከበሩበት ለዘመናት በኖሩበት ቀያቸው በሃይማኖታቸው ብቻ የጥቃት ሰለባ ሆነው ዛሬም የትላንቱን እያስታወሱ በእንባ እየተራጩ ልባቸው አዝኖ ልብሳቸው ጠቅሮ ፍትህን ይጠባበቃሉ። እነዚህ ኦርቶዶክሳውያን ዛሬም ድረስ በላባቸው ያፈሩትን ተነጥቀው በየሰው ቤቱና በቤተ ክርስቲያን ታዛ ስር ተጠልለው ይገኛሉ። ተጎጂ ኦርቶዶክሳውያን ለመደገፍና መልሶ ለማቋቋም ቅድስት ቤተ ክርስቲያን አብይ ኮሚቴ ማደራጀቷ ይታወሳል። አብይ ኮሚቴው የጥቃቱ ዋነኛ ምክንያት መረጃዎችን በማሰባሰብ ለህዝብ ይፋ በማድረግና የገንዘብ ድጋፍ በማሰባሰብ ላይ ይገኛል። ኦርቶዶክሳውያን መልሶ ለማቋቋም ቤተክርስቲያን ባቀረበችው ጥሪ መሰረት በውጭም ሆነ በሀገር ውስጥ የሚኖሩ የቤተክርስቲያን ልጆች የአቅማቸውን ለማድረግ ርብርብ እያደረጉ ይገኛል። ከነዚህ መካከል በምስረታ ላይ የሚገኘው አህዱ ባንክ እንዲሁም በስዊዘርላንድና አውስትራሊያ የሚኖሩ ኦርቶዶክሳውያን ጉዳታችሁ ጉዳታችን ብለው ያሰባሰቡትን ብር በተወካያቸው አማካኝነት ለቅዱስ ፓትርያርኩ አስረክበዋል። ቅዱስ ፓትርያርኩም ለአብይ ኮሚቴ አስረክበዋል። ቤተ ክርስቲያን ድሮውንም ያሏት ባንኳ ምእመናን ናቸው፣ ገንዘቧ ምእመናን ናቸው። መጀመሪያ የምእመናን ህይወት እና ህልውና ሲረጋገጥ ነው። ጤንነታቸው ተሟልቶ እድሜና እድሜ ጸጋ ሁሉ ሰጥቷቸው እንዲኖሩ ነው ምኞታችን። ከዛ በኋላ ደግሞ ያው የምትሰጡት እርዳታ የምታደርጉት ትሩፋት ደግሞ እግዚአብሔር ይቀበልላችሁ። በያላችሁበት ከሩቁም ከቅርብ የመጣችሁት ወገኖቻችን ይህንን እርዳታ ይዛችሁ ለቤተ ክርስቲያን ለምእመናን በቤተ ክርስቲያን ስም ለምእመናን የሚሰጥ ወይም ለተቸገሩት የሚሰጥ ገንዘብ ነው። ይሄ ዞሮ ዞሮ ተሰብስቦ ስብሰባው ሲያልቅ ቁም ነገር ላይ የሚውል ነው እና ይህንን በማድረጋችሁ እናመሰግናችኋለን። እግዚአብሔር ይባርካችሁ፣ እድሜና ጤና ይስጣችሁ፣ ገንዘባችሁን ያብዛ፣ ጤንነታችሁን ይጠብቅ፣ ልጆቻችሁን ይባርክ፣ ስራችሁንም ይባርክ። ከርክክብ ስነ ስርዓቱ በኋላ ለጣቢያችን በሰጡት ቃለ መጠይቅ ቤተክርስቲያንና ልጆቿ ላይ እየተፈጸሙ ያሉት ጥቃቶች አግባብ እንዳልሆነ በመጠቆም በውጭ ያሉ ኦርቶዶክሳውያን ጥቃቱን አጥብቀው ያወግዙታል በማለት ሀሳባቸውን አካፈሉን። የእኛ መስቀል ዋጋ የሚኖረው ክርስቲያን ሲኖር ነው። የኛ አባትነት ዋጋ እና ትርጉም የሚኖረው ክርስቲያኖች ሲኖሩ ነው። ከሌሉ የለውም። በኦሮሚያ የተፈጸመው ችግር እኛው ላይ የራሳችን ላይ የተፈጸመ ስለሆነ በአውስትራሊያ እና በኒውዚላንድ የሚኖሩ ህዝበ ክርስቲያኖች እጅግ በጣም ከስሜት ውጭ በሆነ እነሱ ላይ እንደደረሰ የቢላውን፣ የጎራዴውን፣ የጥይቱን የሁሉንም ነገር እነሱ ላይ እንደደረሰ አድርገው ነው የተረዱት። መልእክትንም እነሱ እያስተላለፉ ያሉት ከነሱ ጋር ከእናንተ ጋር አብረን እንደሆን ምንም መከፋቱ ሩቁ ነው ቢደርስባችሁም በኢኮኖሚ ባስተሳሰብም ከእናንተ ጋር አለን። ክርስትና ዋጋ የምታስከፍል ስለሆነች እናንተ የክብር አክሊል ተቀብላችኋል፣ እኛ ደግሞ ሰርተን በምናገኘው እንረዳለን እናግዛለን የሚል ነው የህዝበ ክርስቲያኑ መልእክትና እንግዲህ አሁን ይዘነው የመጣ ነው። በተለያየ መልኩም ረድተናል። እዛ ያሉ ምእመናን ቀድሞ በጎፈንድ በኩል ብዙ ልጆቻችን እርዳታ አድርገዋል። እንዲሁም ደግሞ ቀደም ብሎ በተለያየ መልኩ ገንዘብ ረድተው ልከዋል። አሁን በቤተ ክርስቲያን ደግሞ ከተላለፈ በኋላ ወደ 1,040,000 አካባቢ ለነዚህ ለተጎዱ ኦርቶዶክሳውያን አሰባስበን መጥተናል። እንግዲህ እንደ ኦርቶዶክሳዊ ተዋህዶ ልጅነታችን ቤተ ክርስቲያን አንዲት ናትና ቤትም በኩል በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ
ምእመናን ያንዲት ቅዱስ ቤተክርስቲያን ልጆች ናቸው ወንድማማቾች እህትማማቾች ናቸው ስለዚህ አንዱ ቦታ ይደረሰው ለሌላውም ህመም ነው በተለይ እነዚህ ኦርቶዶክሳውያን በሃይማኖታቸው ምክንያት የደረሰባቸው ግፍ መከራ እንግልት የነብረት መቃጠልና ሞት የሌላውም በሌላ ዓለም ያለውም ኦርቶዶክሳውያን ህመም ነው ቁስል ነው ሞትም ነው ስለዚህ ህመማቸው ህመማችን አድርገን ሰቃያቸውን ሰቃያችን አድርገን መከራቸውን መከራችን አድርገን ባለንበት ቦታ አብረን እያዘን እያለቀስን ነው የሞቱትን በጸሎት በማሰብ ያሉትን ደግሞ በተቻለ አቅም ለመርዳት ሁሉም በበጎ ፍቃድ ተነሳስቶ ነው ይሄንን እንግዲህ ያደረገው በመሰረቱ ሁላችንም ያንድ አባት እግዚአብሔር ልጆች ነንና በዚህ በተለይ በአገራችን ካሁን ቀደም ሰምተነው በማናቀ ሁኔታ ይህንን ታሪክ በግብጽ ወይም በሶሪያ አሊያም በሌሎቹ ኦርቶዶክሳውያን አብያተ ክርስቲያናት ምእመናን ላይ የሚደርስ የነበረ ግፍ መከራ ነው አሁን ደግሞ በሩቅ የምንሰማውን እዚሁ አጠገባችን ባይናችን እንግዲህ ለመመልከት ችለናል ይሄ በጣም እጅግ በጣም የሚያሳዝን ነው በርግጥ በዚህ ለተጎዱትም ሆነ ለሞቱት ሰማዕትነት ነው ከእግዚአብሔር ክብር የሚቀበሉበት ነው የክርስትና ህይወት አንዱ በዚች ምድር መከራ መቀበል ብቻ ሳይሆን እስከ ሞት ድረስ መታመንን ይጠይቃል ስለዚህ ይህ ከሰማያዊ አክሊል የሚያቀዳጅ ክብር ቢሆንም ለቀረነው ግን የልብ ቁስል ነው ስለዚህ እንግዲህ አሁን በገንዘብ መርዳት ብቻ ሳይሆን በሞራልም በጸሎትም ከእነሱ ጋራ እንደሆንን እንዲያውቁት ነው በስዊዘርላንድ የሚገኙ እንዲሁም በአይስላንድ ያሉ ምእመናን ይህንን ገንዘብ አሰባስበው የላኩት በወገኖቻችን ላይ በተለያዩ ቦታዎች በደረሱት አደጋዎች ሰው ሰራሽ አደጋዎች ያዘንን መሆናችንንና አጋር መሆናችንን ለመግለጽ ለማሳሰብ ይሄንንም ደግሞ በርግጥ እኛ አሁን በዚያ ደረጃ ላይ ባንሆንም የሚቻለንን ነገር በማድረግ የትብብር መንፈሳችንን ለመግለጽ ነው እንዳልሽው የባንኩ በመስረታ ላይ ያለ ስለሆነ ብዙ የሚያወላዳ ነገር አይደለም እኛ ካደረጃጆቹ ግማሹን ከግል ኪሳችን በ ቤተክርስቲያን ልጅነታችን አዋተን ቀሪውን ደግሞ ለአንዳንድ አገልግሎት የምንሰበስበው ከሰርቪስ ቻርጃችን የተወሰነ ግማሹን አድርገን በዛሬው ዕለት መጠነኛ ልገሳ አድርገናል ይሄንን ያደረግነው በተለየ ሁኔታ ሳይሆን እንደማንኛውም ዜጋ የደረሰው ጉዳት አሳዝኖንና ወገናዊነታችንን ለመግለጽ ያክል ነው አሁን ባለው በኮሮና ቫይረስ ስርጭት ምክንያት ድጋፍ አድራጊ ኦርቶዶክሳውያን አግኝቶ በሚፈለገው ልክ እርዳታዎችን ማሰባሰብ ባይቻልም የተለያዩ መንገዶችን በመጠቀም በከፊሉም ቢሆን የገንዘብ ማሰባሰቡ ስራ መከናወን መቻሉን ያነሳሉ። ብዙ ቤተክርስቲያናት አሉ። አንድ ከተማ ምንኖረው 5 ቤተክርስቲያናት አሉ። ሜልበርን ውስጥ ኒውዚላንድ 4 ሀገረ ስብከት አሉ። ኩንስላንድ የሚባል ስቴት 2 አሉ። ሲርኒ 3 ቤተክርስቲያናት አሉ። ታዝማኒያ አዲስ ቤተክርስቲያን ተቋቁሟል። እነዚህ ከቤተክርስቲያናት በአንድ መንፈስ ነው የምንመራው። በአሁኑ ሰዓት ይሄ በሽታው በመጣው ኮሮና ምክንያት ሰውና ሰው አይገናኝም። ብፁዕ አቡነ ጴጥሮስ በሚዲያ ነው እየተሰበሰቡ ያሉት። ለብፁዕነታቸው ትልቅ ክብር አለኝ። ብዙ ካህናት በምስራቅ አውስትራሊያና በኒውዚላንድ በፌስቡክና በሚዲያ በቤተክርስቲያናቱ ፌስቡክ በኦሮሚያ ክልል ድረስ ጥፋትና ችግር ባካቹ ኦርዱን በማለት ይሄንን ሁሉ ሲጠየቅ ህዝበ ክርስቲያን በደስታ በልልታ እነሱ ውድ ዋጋቸውን ሰጥተዋል። እነሱ የማያልፈውን ዋጋ ሰጥተዋል። እነሱ ውድ ህይወታቸውን ለክብር ተጠርተዋል። እኛ ምን ሰጠው ገንዘባችንን ስለሆነ ሳጠይቁ ገንዘብ እንሰጣለን። ባለፈው ከዛሬ 3 ወር 4 ወር በፊት ባልሳሳት 40000 ዶላር አብያተ ክርስቲያናቱ አሰባስበው ለቅዱስ ንዱሱ ባንክ አስገብተዋል። አሁንም ደሞ ለወደፊትም ያው እየተዘጋጁ ነው እያስባለሁኝ። ጥሩ መንፈስ ጥሩ እንቅስቃሴ ጥሩ ህዝብ ነው ያለው እያስባለሁ። የትላንትናውን በዚህ አልፏል። ለወደፊቱም ደግሞ በተቻለ አቅም እንደ ቤተክርስቲያን ልጅነታችን ችግሮች ከደረሱ በኋላ ብቻ ሳይሆን ከመድረሳቸውም አስቀድሞ
የኦርቶዶክሳውያን የኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን መናበብም ጭምር እንደሚያስፈልገን አስቀድመንም ቅድመ ጥንቃቄ ማድረግም እንደሚገባን የተረዳንበት ነው። አይሆንም ስንለው የነበረ ነገር ሆኗል። ስለዚህ ከዚህ በኋላ ደግሞ እንዳይሆን አስፈላጊውን ጥንቃቄ በጸሎትም በማንኛውም አስፈላጊ በሆነ መልኩ ዝግጅት ማድረግ እንዳለብን ተረድተናል። እንግዲህ ላለፈው ለሆነው ለተጎዱት ሁሉ እግዚአብሔር ለሞቱባቸው መጽናናትን ለተጎዱትም ደግሞ ምእመናን እግዚአብሔር አምላክ በቸርነቱ እንዲጎበኝ እንማጸናለን። በመሰረቱ የስዊዘርላንድ ምእመናን ሲረዱ የመጀመሪያችን አይደለም። ከአሁን በፊት ጅማ አካባቢ ለተቃጠሉ አብያተ ክርስቲያናትና ለተጎዱ ምእመናን እንደዚሁ ገንዘብ አሰባስበን ረድተን ነበረ። በሁለተኛ ደረጃ ደግሞ በሊቢያ ለሰማዕትነት ለተቀበሉ ኦርቶዶክሳውያን ምናልባት ኢንፎርሜሽኑ ይኖራችኋል ብዬ አስባለሁ። ለመጀመሪያ ጊዜ ወላጆቻቸውን ከትግራይ፣ ከጎንደር፣ ከወለጋና ከጉራጌ እንዲሁም እዚህ ያሉትንም ሁሉ አሰባስበን በዚሁ በመንበረ ፓትርያርክ ጽሕፈት ቤት ቅዱስ አባታችን በተገኙበት ወደ 400 ሺህ በላይ ብር አሰባስበን 11 ሰማዕታትን በኢትዮጵያ ውስጥ 3 ሰማዕታትን በኤርትራ ውስጥ ረድተናል። ከዛ በተጨማሪም ደግሞ አሁን በጅጅጋ ለተቃጠሉ አብያተ ክርስቲያናትም ከ7000 ስዊስ ፍራንክ በላይ አሰባስበን ልከናል። እንግዲህ አሁን ደግሞ እንዲህ ተከስቶ ያው እንደ ቅድም እንደገለጽኩት አድርገናል። በዚህ አይነት ሁኔታ ባንሆን እመርጥ ነበረ። ሁልጊዜ የመቸገር የመጎዳት አንዱ ተነስቶ የመርዳት አይነት ነገር ውስጥ ባንገባ፣ የዚህ አይነት ችግር ውስጥ ባንገባ ነበር የሚመረጠው። ነገር ግን ከሆነ ደግሞ የግድ መድረስና መርዳት አለብን። የምንችለውን ነገር የአቅማችን ያህል በማበርከታችን በጣም ደስተኞች ነን። እኛ አሁን ለጊዜው ያቀረብነው 505,000 ብር ነው። ነገር ግን ይሄ በተለያየ ሁኔታ ለዚሁ ይህንኑ ለማስተባበር በተቋቋመ ኮሚቴ ያስረክበናል። ይሄው ደግሞ ለተጎዱት ወገኖች ተደራሽ እንደሚሆን ተስፋ እናደርጋለን። ከዚህ ቀደም በተፈጸሙ ጥቃቶች ላይ አፋጣኝ የሕግ እርምጃ ባለመወሰዱ ዛሬ ዳግም እንዲፈጸምና እንዲያንሰራራ ተደርጓል። ይህንን ቤተ ክርስቲያንም መንግስትም በትኩረት ሊሰሩበት ይገባል በማለት ተናግረዋል። አንድ ብዙ ጊዜ አይምሮ የማይቀበለው ጉዳይ አለ። ሰውና ሰው ሲጣላ፣ ግለሰቦች ሲጣሉ ወደ እኛ ቤተ ክርስቲያን ነው አቅጣጫቸውን የሚልኩት። ከአሁን በኋላ ግን ይሄ ሊቆም ያስፈልጋል ብዬ አስባለሁ። እኔም እኔን መሰሎችም ሊቃነ ጳጳሳቱም ካህናቱም እናንተም ሁላችሁም ይህ ጉዳይ ካልቆመ ወደ ከፋ እልቂት ውስጥ ነው የምንገባ ብዬ እሰጋለሁ። ጠቅላይ ቤተ ክህነቱ ማድረግ ያለበት ህዝቡን ማንቃት ነው። እስካሁን ስንደበደብ የኖር ነው። አሁንም ነገም ተነገ ወዲያም እየተደበደብን ነው ያለ ነው። እሱ መንግስት ሊያስቆም ያስፈልጋል። አለዛ ራሳችን መከላከል አለብን ብዬ አስባለሁ። ለምን ይባል የግብፅ ቤተ ክርስቲያን የዛሬ 90 ምናምን ዓመት እኛን የገጠመን ዛሬ ችግር የዛ አይነት ችግር ነበር የገጠማት። ጠቅላይ ቤተ ክህነቱ ሀገረ ስብከቱ አጥቢያው በዝምታ የሚያልፍ ከሆነ ጥፋቶች እየቀጠሉ ነው የሚሄዱት፣ መቋሚያ የላቸውም። እዚህ ጋር ይበቃል ልንለው ያስፈልጋል። መቋሚያ ያስፈልጋል፣ መቋጫ ያስፈልጋል። መንግስት ይህንን ካላስቆመ እኛም ሰዎች ነን፣ እኛም ሀገራችን ነው፣ እኛም የተወለድንበት ነው። ምንም ብዙዎቻችን የሌላ ሀገር ዜግነት ሲኖረን የመጨረሻው የመጣ ነው ሀገራችን ነው። ለምን መሞት ያለብን ከህዝባችን ጋር ከክርስቲያኖች ጋር ስለሆነ መተናል። ይህ ጉዳት ይህ ችግር መቆም የሚችለው ችግሮቹ ሲከሰቱ ተሰባስበን ገንዘብ መርዳት ወይንም ደግሞ ስለዛ ጉዳይ በመናገር ብቻ መሆን የለበትም። አሁን ዘመኑ 21ኛው ክፍለ ዘመን ነው። እያንዳንዱ ምእመን ከገጠር ጀምሮ እስከ ከተማ ያለው በቤተ ክርስቲያኒቱ ሰበካ ጉባኤ ስር ተመዝግቦ ይገኛል። ስለዚህ ይህንን ኔትወርክ መፍጠር ያስፈልጋል። በየገጠሩ በየትንንሽ ከተሞችም ይሁን በትልቅ ከተሞች ብዙ የቤተ ክርስቲያኒቱ በእውቀት የበለጸጉ በመንፈሳዊ ብቻ ሳይሆን በዓለማዊ እውቀት ያላቸው ልጆች ስላሉ እንደሰለጠነ አሰራርና ተቋም ለእነዚህን ምእመናን ተደራሽ የሚሆን የዕለት ተዕለት ህይወታቸውን የምንከታተልበትን ኔትወርክ መፍጠር ያስፈልጋል። ምክንያቱም አሁን ሩቅ ባለው በተለይ ማይኖሪቲ በሆንበት አካባቢ ያሉ ምእመናን ስጋታቸውን መቅረፍ የምንችለው ዕለት ተዕለት ክትትል ስናደርግ ነው።
ስለዚህ እንግዲህ ለዚህ የመጀመሪያው ደረጃ የቤተክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ሆኑ በዚህ ዕውቀት ያላቸው ሁሉ ቤተክርስቲያኒቱ ለምትፈልጋቸው አሰራር ፍቃደኛ ሆነው ሊያገለግሉ ይገባል። ቤተክርስቲያኒቱም እነዚህን በመንፈሳዊውም በአለማዊውም የተማሩት ልጆቿን ደግሞ ኔትወርክ ፈጥራ ሲስተም ቀርጻ አንዱ ካንዱ ሰሜን ያለው ከደቡብ ጋር ደቡብ ያለው ምስራቅ ያለው ከምዕራብ ጋር የሚገናኝበትን ተገናኝቶ ስለ ነገይቱ ቤተክርስቲያን ብቻ ሳይሆን አሁን ስለ ዛሬይቱ ቤተክርስቲያን ህልውና ዘብ የሚቆምበትን ተቋም ወይም አሰራር መፍጠር ይገባናል ማለት ነው። ከዛ በተረፈ እንግዲህ እቺ ቤተክርስቲያን ሀገር ናት ተብሏል። ሀገር ስትባል ሀገርን ቀርጻ በፊደል በታሪክ በባህል በተለያየ መልኩ እቺን ሀገር ሀገር አድርጋለች። ያለፈውን 3000 ዓመት ታሪክ ስንናገር የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያንን ምናልባትም ከ90% በላይ በሆነ እየተናገርን ነው ማለት ነው። ስለዚህ ይህ ዛሬ ያለነ ሁሉ ዛሬ እንድንኖር እዚህ እንድንደርስ የበቃ ነው በዚች ቅድስት ቤተክርስቲያን ተጋድሎና ድካም መሆኑ መታወቅ አለበት። ስለዚህ ለዚህም ተገቢ የሆነ ክብርና ተገቢ የሆነ ቦታ ሊሰጣት ይገባል። በሌላ በኩል እንደሌላው ዓለም ከተመለከተን ማጆሪቲ ማለት ማጆሪቲ ነው። ይሄ ፖለቲካ ብቻ ሳይሆን በመንፈሳዊ መስራት አለበት። በሌላው ዓለም ማጆሪቲ የሆኑ ማህበረሰብ ማጆሪቲ የሆነ እምነት ትልቅ ተጽዕኖ ፈጣሪ ነው። እቺም ቤተክርስቲያን የብዙ ከ50 60 ሚሊዮን በላይ ምዕመናን ተከታይ እንዳሏት ሁሉ ተጽዕኖ ፈጣሪ ናት ማለት ነው። ስለዚህ ምናልባት ካሁን ቀደም በተለያዩ ምክንያቶች የቤተክርስቲያኒቱ ምዕመናን ያው የክርስትናው ምግ ስለሆነ ትዕግስትን አብዝተው መሞት ክብር ነው ብለው መገፋት ክብር ነው ብለው ታግሶ አልፎ ሊሆን ይችላል። የነገይቱን ቤተክርስቲያን የሚረከቡ ልጆችን አፍርተን ለማብቃት ግን ዛሬ ላይ መኖር ይገባናል። ይህን ለማድረግ ደግሞ የሚመለከታቸው መንግስታዊ የሚሆን ሌላ ሁሉ ለቤተክርስቲያኒቱ የሚገባውን ክብር መስጠት አለበት። ቤተክርስቲያኒቱም በዚህ ደረጃ ራሷንም መግለጥና ተጽዕኖ መፍጠርም እንዳለባት አምናለሁ። ሌላው ዓለም እንደምናየው በተለይ በምዕራቡ ዓለም እንደምንመለከተው ትልልቅ ተከታይ ያሏቸው አብያተ ክርስቲያናት በሀገሪቱ ህገ መንግስት ውስጥ የሚሆን በሀገሪቱ የመንግስታዊ ተቋሞች ትልቅ ተጽዕኖ ፈጣሪዎች ናቸው። እቺም ቤተክርስቲያን ከነሱ የምትበልጥ እንጂ የምታንስ አይደለችም እና ይህ ነገር መተግበር ያስፈልጋል። እኛም እንዲተገበር ግፊት ማድረግ አለብን። በሌላ በኩልም ያሉትም ይህንን እንዲቀበሉ ያስፈልጋቸዋል። የቤተ ክርስቲያኒቱ ልጆች እጅ ለእጅ ተያይዘን ስለ ቤተ ክርስቲያናችን፣ ስለ ክርስትና ህይወታችን፣ ስለ ነገይቱ ቤተ ክርስቲያን አብዝተን ልንደክም፣ ልንለፋ፣ ልንመካከል፣ ልንወያይ፣ ሀሳብ ልናመነጭና ለዛ የሚሆን ፕሮጀክት ቀርጸን ስራ ላይ ልናውል ያስፈልጋል ብዬ አስባለሁ። የሰጠነው ስጦታ በተገቢው መንገድ ለምእመናኑ ደርሶ ጊዜያዊ ችግራቸውን ለመቅረፍ የሚቻልበት ሁኔታ እንደሚመቻችና ያሰብነው ዓላማ እንደሚሳካ ተስፋ እናደርጋለን። በሁለተኛ ደረጃ ደግሞ የዚህ አይነት ስሜታዊ በሆኑ ሁኔታዎች በተለያዩ ምክንያቶች ወገኑ ላይ እየተነሳ ጉዳት የሚያደርስበት ሁኔታ እንደማይፈጠር ተስፋ እናደርጋለን። ተጎጂ ኦርቶዶክሳውያን መልሶ ለማቋቋም ከተደረገው ድጋፍ ውጪ ለጌቴ ሰማኒ ቤተ ደናግል ጠባባት ገዳም በበጎ አድራጊ ኦርቶዶክሳውያን ገዳሙን ለመደገፍ የገንዘብ እርዳታ ተደርጓል። ትልቅ ደስታ ነው የተሰማን። ይህንን አስበው በውጭ ያሉ ወገኖቻችን ይህንን ትልቅ እርዳታ ስላደረጉልን በጣም እናመሰግናለን። እግዚአብሔር ይስጥልን። የትልቅ ያለብንን ችግር ይደፍንልናል። ችግሮች ብዙ ናቸው። ነገር ግን አንዱን ከዛ መካከል ያለብንን ችግር በዚህ ልናቃለል እንችላለን። ከዚህ በፊት የተለያዩ ምእመናንም ድርጅቶችም ሁሉም ለወገን ደራሽ ወገን ስለሆነ እየደረሱልን ነው። አይዟችሁ እያሉ ከጎናችን ቆመዋል። እኛ እናት አባት የሌላቸው ልጆች ስለሚያድጉ ለእነሱ የሚያስፈልግ አልባሳት፣ ምግብ፣ የትምህርት ቤት ግብአቶች እነዚህን የምናሟላበት ነገሮች ናቸው የሚያስፈልጉን። ሁሉም በሚያየው ነው ሊረዳም ሊያግዝም የሚችለው። ይህንን የሚያየው ሁሉ የሚያድጉት ልጆች የእነሱ እህቶቻቸው፣ ልጆቻቸው፣ ወገኖቻቸው ስለሆኑ እነሱን በሚችሉት አቅም ሁሉ እንዲረዱ ጥሪዬን አስተላልፋለሁ።
ተጎጂ ኦርቶዶክሳውያን መልሶ ለማቋቋም ቅድስት ቤተክርስቲያን 3 ቢሊዮን ብር ለመሰብሰብ ማቀዷ ይታወቃል። የቤተክርስቲያኗን እቅድ ከግብ ለማሳካት እንዲህ አይነት ድጋፎች አበርታች መሆናቸው ካቢኔ ኮሚቴው ተነስተዋል። ውጭ ሀገር ካሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብያተ ክርስቲያናትና ከሀገር ውስጥም በአሃዱ ከሚባለው በምስረታ ላይ ካለው ባንክ የመጡትን የድጋፍ ገንዘቦች በዛሬው ዕለት በቅዱስ ፓትርያርኩ አማካይነት ተረክበናል። እንግዲህ ይሄ ድጋፍ ምን ያህል ነው? ቤተክርስቲያኗ ለመሰብሰብ ያቀደችው 3 ቢሊዮን ብር ነውና ይሄ ምን ያህል አስተዋጽኦ አለው የሚል ነው። እንግዲህ ቤተክርስቲያኗ 3 ቢሊዮን ብር ለመሰብሰብ ብታቀድም ለነኚህ ተጎጂዎች ዛሬ የመጣው ለምሳሌ ከአሃዱ ባንክ በመስረታ ላይ ካለው ባንክ 505,000 ብር፣ ከአውስትራሊያ 1,040,000 እና ከስዊዘርላንድም እንደዚሁ 1,637,700 ብር መጥቷል። ይሄ ገንዘብ ትንሽ ገንዘብ አይደለም። ጋን በጠጠር ይደገፋል ይባላል እና የገንዘብ አሰባሳቢ ንዑስ ኮሚቴው የተለያዩ እቅዶች አሉት ገንዘቦች የሚያሰባስብበት እና ከነኛ እቅዶች መካከል አንዱ ይሄ ነው። ከተለያዩ አብያተ ክርስቲያናት የሚሰበሰብ ከተለያዩ ተቋማት የሚሰበሰብ እና በዚህ ረገድ በዛሬው ዕለት የቀረበው ስጦታ እጅግ በጣም ትልቅ ስጦታ ነው ብለን እናምናለን። በቀጣይም ቤተክርስቲያን ለምታቀርባቸው ጥሪዎች ሁሉም የቤተክርስቲያን ልጆች ያቅማቸውን በመደገፍ ተጎጂ ወገኖቻችን ወደ ቀድሞ ማንነታቸው መመለስ ይጠበቅብናል። እንግዲህ በውጭም ሆነ በሀገር ውስጥ የሚኖሩ ኦርቶዶክሳውያን በሙሉ ይሄ እንግዲህ እንደ አርአያነት የሚታይ ነው በዛሬው ዕለት የተረከብነው ስጦታ እና በዓለም ዙሪያ በሙሉ ያሉ ኦርቶዶክሳውያን ይሄ እንደ ማሳሰቢያ ነው የሚሆነው። ሰው ያቅሙን በሙሉ ወገንተኝነቱን የሚያሳይበት የቤተ ክርስቲያን ጥቃት የኔ ጥቃት ነው፣ የኦርቶዶክሳውያን ጥቃት የኔ ጥቃት ነው ብሎ ሊነሳ የሚገባበት ጊዜ በመሆኑ ወገኖች ዛሬ ብዙ ጉዳት የሞራልና የማቴሪያል ጉዳት ደርሶባቸው ባለበት ጊዜና ቤተ ክርስቲያኗም ለነኚህ ጉዳተኞች ድጋፍ ለማድረግ እንቅስቃሴ በምታደርግበት ጊዜ ይህ ክርስቲያናዊ ግዴታ ነውና ያቅማቸውን በዓለም ዙሪያ ያሉ ኦርቶዶክሳውያን በሙሉ ያቅማቸውን በማሰባሰብና በማስተባበር ተገቢውን ድጋፍ እንዲያደርጉ ይጠበቃል። ይሄ ጉዳት ብዙ ኦርቶዶክሳውያን ጉዳቱ ጉዳታችን ነው እያሉ እየተንቀሳቀሱ ነው የሚገኘው። ይሄ እንግዲህ ከእግዚአብሔር ነው የሚያገኙት ከሰው የሚገኝ አይደለምና ሌሎችም እንደዚሁ አሁን አብይ ኮሚቴው በንዑሳን ኮሚቴዎች አማካይነት በሚያደርገው እንቅስቃሴ ላይ ወገኖች በሚችሉት በሙሉ በእውቀታቸው፣ በጉልበታቸው፣ በገንዘባቸው ማናቸውንም ድጋፍ እንዲያደርጉ ወገኖች ሊረዱ የሚገባበት ወቅት አሁን ነውና ሁሉም ሕዝበ ክርስቲያን ለዚህ ርብርብ እንዲያደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።